ተማሪዎች አሁን ደግሞ ሌላ ጥያቄ እንስራ what is 30% of 6 ይለናል ይሄ ማለት በአማርኛ የ6 30% ምንድነው ነው የሚለን ስለዚህ ይሄንን ጥያቄ ለመስራት ያው በመጀመሪያ ምንድነው የምናደርገው 30% ማለት ምን ማለት ነው 30% ማለት 30 በመቶ እንደማለት ነው ወይ ስክሪፕቱን ልቀይር 30 በመቶ እንደማለት ነው የ6 30 በመቶ ምንድነው ስንባል ያው እንደዚህ አድርገን ልናገኘው እንችላለን ምክንያቱም 6 ጊዜ 30 በመቶ ብንወስድ የ30 በመቶ የሚወክለው ቁራሽ ምን እንደሆነ እናገኛለን ማለት ነው ስለዚህ ይሄ ማለት 6 ማለት ያው 6 ሲካፈል 1 ማለት ነው ስለዚህ 6 ጊዜ 30 ያው 6 ጊዜ 3 አድርጊ ማግኘት ይችላልው 6 ጊዜ 3 18 ነው ከዛ 1 0 አለኝ 180 ይሆናል 180 በመቶ ይሆናል ማለት ነው ነገር ግን ይሄ አልተቃለለም ይህ ስላልተቃለለ ማቃለል ይኖርብኛል በ10 ባካፍላቸው ይሄ 18 ይሆናል በ10 ባካፍለው ታህቱን ያው 10 ይሆናል ማለት ነው ስለዚህ ይሄ 18 10ኛ እንደማለት ነው ያው 18 10ኛ እንዴት ብዬ ማድረግ እችላለሁ አንድን ቁጥር በ10 ሳካፍለው እንደ በዴሲማል መልኩ ለማስቀመጥ ወይም በ10 በ10ዮሽ መልኩ ለማስቀመጥ በፈልግ ያው 18 ነጥብ 0 ነበር 18 የሚሆነው ስለዚህ የዴሲማል ነጥቡን ወደ ግራ አንድ ማድረግ እችላለሁ እንደዛ ካደረኩ ያው 18 ሲካፈል 10 እንደማለት ነው ስለዚህ 18 ያው እዚች ጋር 1 ነጥብ ወደ ኋላ ይሄ ምን ይሆንልኛል 1 ነጥብ 8 ነው ማለት ነው ስለዚህ የ6 30% 1 ነጥብ 8 ነው ማለት ነው ይሄንኑ በመጀመሪያ ወይም ደግሞ በዴሲማል አድርጌ ልጽፈው እችላለሁ 30% ምን ማለት ነው እንግዲህ ሌላ አሰራር ያየነው አሁን 30% ማለት 30 ሲካፈል ለ100 ወይም 30 ከ100 ለማለት ነው አይደለ ይሄንን በዴሲማል መልክ ስንጽፈው ሁሌም ቢሆን ወደ ግራ እቺኛውን ሁለት ቦታ እንወስዳታለን ከ30% ወደ 30%ን ወደ በዴሲማል መልኩ ስንጽፍ ያው ወደ ግራ ሁለት ቦታ መውሰድ ነው ያለብን ስለዚህ እቺ 30% የምትለዋ ወደ 0.3 ትቀየራለች ማለት ነው ስለዚህ ያው 6 ጊዜ 0.3 እንደማለት ነው ለምን 30 በመቶ ያው 0.3 ማለት ነው እቺ 6 እዚች ጋር አለች ስለዚህ 0.3ን ጊዜ 6 አድርጌ መስራት እችላለሁ 6 ጊዜ 3 ስንት ነው 18 ከዛ አንድ አለኝ 6 ጊዜ 0 0 ነው 0 እና እዛ ጋር አንድ አለኝ ያልኳት አለች ስለዚህ አንድ ለብቻዋ ቁጭ ትላለች እና የዴሲማል ነጥቧ ያው እዚህ ጋር አንድ ባለ ዴሲማል ነው ያለው አንድ ቦታ ነው ባለ ዴሲማል ያለው ስለዚህ እዚህ ጋር አንድ ቦታ አስደርጋለሁ ማለት ነው ሲ 1.8 ይመጣልኛል መልሱ በሁለቱም አሰራር 1.8 ነው የ6 30%